reading files ማለት ከሌላ ፋይል አብዛኛው ጊዜ ከቴክስት ፋይል ያለውን ዳታ ማንበብ ማለት ነው። ይሄንን ለመተግበር ፓይተን ላይ ኦፕን የሚባል የፓይተን ቢልትን ፋንክሽን እንጠቀማለን። ይሄ ደግሞ ሁለት አርጊውመንት ይወስዳል። አንደኛው ፋይሉ employees.txt ስፔሊንግ እንዳትሳሳቱ። ሁለተኛው ደግሞ ሞዱ ደግሞ ፋይሉ ምን እንደምናደርገው ማለት ነው። ፋይሉን አሁን ራይት እናደርጋለን። በቀጣይ ቱቶሪያል ደግሞ ስለ ራይት እና ስለ አፔንድ እንማራለን። ስለዚህ ሲምፕሊ ራይት ማለት አዲስ ዳታ መጻፍ፣ ዳታውን ምናምን መቀየር፣ አፔንድ ደግሞ አዲስ ዳታ መጨመር፣ ኢንፎርሜሽን መጨመር ማለት ነው። ስለዚህ ወደ አርን ቀይር። አሁን ራን ብናደርገው ምንም አውትፑት የለውም። ስለዚህ ምን ማድረግ እንችላለን? ይሄንን ኦፕን የሚለውን በኤምፕሎይዝ የሚባል ቫሪያብል ራፕ እናድርገው። ኤምፕሎይዝ ኢኳልስ ቱ ይሄ አሁን ኦፕንም እንዳለ ክሎዝም ይኖራል። ስለዚህ employees.close ስንጨርስ ክሎዝ ያደርግልናል። ስለዚህ አሁን ደግሞ print employees እንበል። ስለዚህ employees ብናመጣ ይሄ ማይገባ ነገር ሊሰጠን ይችላል። ስለዚህ ዶት ብለን readable ይሄ ቡል ቫልዩ ነው አውትፑት ሪተርን የሚያደርግልን። ስለዚህ ራን እናድርገው። አሁን ትሩ አመጣ ምክንያቱም readable ነው። ይሄ ፋይል readable ነው። አሁን ግን ይሄ w ምናምን w ብንለው አሁን ፎልስ ይሆናል ምክንያቱም readable አይደለም writable ነው። እንደዛ ስታረጉ ደግሞ ሊጣፋ ይችላል ፋይል የጻፈችው ሊጣፋ ይችላል። ስለዚህ ኮንትሮል ዚ ነበር ወደ አርን ቀየርና አሁን ነው ሌሎቹንን እንማር። ስለዚህ read ደግሞ ሁሉንም ነገር ፕሪንት ያደርግልናል። ስለዚህ ሁሉንም ኢንፎርሜሽን ፕሪንት ያደርጋልን ማለት ነው እንደሚታያችሁ። አሁን ደግሞ ሌሎችም አሉ። ለምሳሌ read line ማለት የemployees.txt ላይ የመጀመሪያውን ላይን ፕሪንት ያደርግልናል። ለምሳሌ ራን ብናደርገው ዳግም ማኔጀር ብሎ አንደኛውን ብቻ ፕሪንት ያደርጋልን። አሁን ደግሞ ሁለት ጊዜ ብናደርገው ደግሞ ሁለተኛውን ይጽፍልናል ዳግም ቅዱስ። ከዛላ እንደዚህ በማድረግ ላይን ባይ ላይን ፕሪንት ማድረግ ትችላላችሁ። አሁን ይሄ ግን ቲዲየስ ነው ብዙ ጊዜ ስለምጽፉት ምን ማድረግ እንችላለን? በዚህ ፋንታ employees.read line ነበረ lines። ይሄ ደግሞ በየላይኑ የተጻፈውን ዳታ ወደ ሊስት ቀይሮና ፕሪንት ያደርግልናል። ስለዚህ የመጀመሪያው ላይን ይሄ ነው ዳግም ማኔጀር፣ ሁለተኛው እንደዛ ብሎ ፕሪንት ያደርግልናል። አንዱን አክሰስ ብቻ ለማድረግ ከፈለግን ደግሞ ብራኬት ተጠቅመን የስንተኛው ኢንዴክስ አክሰስ ማድረግ እንዳለብን እንደምንፈልግ እንጽፋለን። ስለዚህ አንደኛው ቅዱስ ሴልዝመን ነው because ይሄኛው ዜሮኛው ነው፣ ይሄኛው አንደኛው ነው። ሁለት ብንል ደግሞ ይሄንንም ያመጣል። አሁን ደግሞ በፎር ሉፕ እናድርገው። ስለዚህ ምን ማድረግ እንችላለን? for employees in employees.read lines read line ነው የምናደርገው ከሱ ያለውን ዳታ ነው አይተሬት የምናደርገው። ስለዚህ ምን ማድረግ እንችላለን? print employees እንላለን። ስለዚህ ሊስቱ ላይ አይተሬት አድርገን ሁሉንም ዳታ ያመጣልናል ማለት ነው። ስለዚህ ዳግም ማኔጀር፣ ቅዱስ ሴልዝመን፣ ቤዛ ፉል ስታክ፣ አቤል ፍሮንት ኤንድ ብሎ ሁሉንም ዳታ ፕሪንት አድርጎልናል ማለት ነው። እሺ የዛሬ ቪዲዮ እንደዚህ ተጠናቋል። ፋይላችሁን እንዴት ኦርጋናይዝ ማድረግ ከፈለጋችሁ ወይ ለዚህ ጋር ቪዲዮ ይመጣል እሱ ጋር እንገናኛለን። ቻው።